ዓለምን እያስጨነቀ ያለውን የኮቪድ-19 ክትባት በተመለከተ እናንሳ። ወረርሽኙ ሀገራችን ከገባ ጀምሮ 368,979 ሰዎችን በመያዝ የ6630 ሰዎች ሕይወትን ቀጥፏል። ታዲያ በዜጎች ሕይወት ላይ ትልቅ ተጽዕኖ እያስከተለ ያለው የኮቪድ-19 ቫይረስ ሰዎች በቫይረሱ የመያዝ እድላቸውንና ቢያዙም እንኳን የመጎዳት መጠኑን የሚቀንስ ክትባት ተገኝቶለት በመሰጠት ሂደት ላይ ነው። የጤና ሚኒስቴር በመላው ሀገሪቱ በዘመቻ መልክ ባስጀመረው የኮቪድ-19 ክትባት መርሃ ግብር ከ8 ሚሊዮን በላይ ክትባት በእጁ የሚገኝ ሲሆን በቀጣይም ተጨማሪ 9.6 ሚሊዮን ዶዝ ክትባት ወደ ሀገር ውስጥ እንደሚገባ አስታውቋል። ይህ በአጠቃላይ 20 ሚሊዮን ዜጎችን እንደ አውሮፓውያን አቆጣጠር በ2021 ለመከተብ የተያዘውን እቅድ የሚያሳካበት ነውም ተብሏል። በዚህም ክትባቱን በአጭር ጊዜ ለህብረተሰቡ ተደራሽ ለማድረግ በሚቀጥሉት 2 ሳምንታትና ከዚያ በላይ ለሚሆን ጊዜ እድሜያቸው ከ12 ዓመት በላይ ለሆኑ ዜጎች እንደሚሰጥ የተገለጸ ሲሆን በሚቀጥለው ሳምንት በክልሎች ለሚጀመረው የክትባት ዘመቻ የፋይዘር ክትባት በ65 የክልል ከተሞች እየተሰራጨ እንደሚገኝም የጤና ሚኒስትሯ ዶክተር ሊያ ታደሰ ዛሬ በሰጡት መግለጫ ላይ ተናግረዋል። እስካሁን ከ5.1 ሚሊዮን በላይ ክትባት ለ3.7 ሚሊዮን ዜጎች መሰጠቱን የገለጹት ሚኒስትሯ የዘመቻ ስራውን ማከናወን ያስፈልገው ክትባቱን ተደራሽ ለማድረግ ከተቻለመውና አገሪቱ ካላት የህዝብ ቁጥር አንጻር አፈጻጸሙ አነስተኛ በመሆኑ ነው ብለዋል። በክትባቱ ዙሪያ የሚወሩ የተሳሳቱ አመለካከቶችና አልባልታዎችን እንደዚሁም ኢሳይንሳዊ የሆኑ መረጃዎችን በመተው በዓለም አቀፍ ደረጃ ጥራቱ የተረጋገጠውና ከዚህ ወረርሽኝ ላለመያዝ የሚከላከለውን ከተያዙም ደግሞ ወደ ጽኑ ህመም የመሻገር እድሉን የሚቀንሰውን ክትባት በመንግስት ጤና ተቋማት እንደዚሁም በጊዜያዊ የክትባት መስጫ ጣቢያዎች በመሄድ እንዲሁም በመከተብ ራሳችሁንና ቤተሰባችሁን ማህበረሰቡንም የመጠበቅን ኃላፊነት እንድትወጡ ሁሉንም አደራ ብዬ ጥሬን ማቅረብ እወዳለሁ። በተጨማሪም በዛሬው ዕለት የጤና ሚኒስቴር ሰራተኞችና የማኔጅመንት አባላት ለሀገር መከላከያ ሰራዊት ደም የለገሱ ሲሆን ለሰራዊት አባላት የሚሆኑ የደረቅ ምግቦች፣ የአልባሳት እንዲሁም የንጽህና መጠበቂያዎችንም አበርክተዋል። ዜናው የሪፖርተራችን ሰላማዊት ሽፈራው ነው።